በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ዛሬ የሚቀጥለውን ዮሐንስ ራእይ ላይ ያለውን ሀሳብ እንድናየው ነው የማስበው። እዛው ምዕራፍ 1 ላይ ቁጥር 9 ላይ ያለውን ሀሳብ አነብና ከዛ እንቀጥላለን ማለት ነው። እንግዲህ ዮሐንስ ራእይ ባለፈው ጊዜ ባለፈው ሳምንት እንዳልኩት እግዚአብሔር ለባሪያዎቹ ወይም በእንግሊዘኛው መጽሐፍ ቅዱስ ቦንድ ሰርቫንት ለሆኑት በጣም ለቀረቡት ጣም አጠገቡ ላሉት እና ለሚያገለግሉት ለታመኑት የሚገልጠው የሚሰጠው ቃል ነውና ለዮሐንስ ይሄንን ይሆን ዘንድ የሚገባው ነገር አስቀድሞ እግዚአብሔር ለባሪያዎቹ ሲያሳየና እሱ የሚያየውን እንዲያዩ እሱ የሚያስበውን እንዲያስቡ እሱ የሚጠብቀውን እግዚአብሔር ራሱ የሚጠብቀውን ማለት ወደፊትም እግዚአብሔርን በእግዚአብሔር ፊትም ወደፊት የሚሆነውን ነገር ነው የሚሆነውና የሚያሳየውና በሰው ፊትም ያ ግልጽ ሆኖ ዮሐንስ ለቤተክርስቲያን እንዲናገር ይህን መልእክት ሲሰጠው እንመለከታለን ተመልክተናል። ቁጥር 9 እንደዚህ ይላል፣ እኔ ወንድማችሁ የሆንኩ ከእናንተም ጋር አብሬ መከራውንና መንግስቱን የኢየሱስ ክርስቶስንም ትዕግስት የምካፈል ዮሐንስ ስለ እግዚአብሔር ቃልና ስለ ኢየሱስ ምስክር ፍጥሞ በምትባል ደሴት ነበርኩኝ ይላል። ዮሐንስ በዚህ ስፍራ ላይ የሚናገረው ነገር የጌታን የኢየሱስ ክርስቶስን መከራ ትዕግስቱን የምካፈል ነኝ ይላል። የምካፈል ነኝ እኔ ብቻ ሳልሆን እናንተም። እና በዚህ ስፍራ ላይ በዚህ ደሴት ውስጥ ያለሁት ለምንድን ነው? ስለ እግዚአብሔር ቃልና ስለ ኢየሱስ ክርስቶስ ፍጥሞ በምትባል ደሴት ላይ ነበርኩኝ ይላል። ይሄ ሲሆን ይሄን ራእይ ሲቀበል ማለት ነውና እንግዲህ የተለያየ አመለካከቶች አሉ። ፍጥሞ ደሴት ላይ ለምን ዮሐንስ እንደመጣ አንደኛው የቤተክርስቲያን ታሪክ ስትመለከቱ ስታጠኑ ወይም ብዙ የመጽሐፍ ቅዱስ ስኮላርስ እንደሚናገሩት በፍጥሞ ደሴት በዛ ጊዜ ሮማውያን እንደ ማሰሪያ ቤት ይጠቀሙበት የነበረበት ቦታ ነው እና በጣም አስከፊ በጣም የተገለለ ቦታ አለታማ በጣም አስጨናቂና አጥር አልባ የሆነ ቅጥር የለውም አጥር የለውም ነገር ግን በውሃ የተከበበ ነው ደሴት ነው እና በጣም አስከፊ የሆኑ እስረኞችን በዛ ስፍራ ላይ የሮም ነገስታት ያስሩ ነበር እና ከነዛ መካከል አንዱ ዮሐንስ ነው። በዛ ፍጥሞ ደሴት ላይ በብዙ መከራ ካለፈ በኋላ ነው እንደውም እንደሚባለው ከሆነ በብዙ መከራ ውስጥ ካለፈ በኋላ ነው በዛ በፍጥሞ ደሴት ላይ በግዞት መልክ የነበረው እና በዛ ሁኔታ ውስጥ ሆኖ ነው እንግዲህ እግዚአብሔር ይሄንን ራእይ የሚሰጠው። እና በዚህ ስፍራ ላይ የሚናገረው ምንድነው? መንግስቱን ስለ ከእናንተ ጋር አብሬ መከራውንና መንግስቱን ይላል። ምንድነው ይሄ መከራ? የዮሐንስ ስለ የራሱ መከራ አይደል ማለት ስለ ራሱ የሚቀበለው መከራ አይደለም። ራሱ ያመጣው መከራ አይደለም። በኃጢአቱ ምክንያት የመጣበት መከራ አይደለም። በስደት በፍጥሞ ደሴት ላይ በስደት የመጣበትና በግዞት የተቀመጠበት በዚህ መከራ ውስጥ የሚያልፍበት ምክንያቱ ክርስቶስ ኢየሱስ ነው። አንዱ እሱ ነው። አንዱ ስለ መከራውን የሚለውን ቃል አንዱ የክርስቶስ በክርስቶስ ኢየሱስ ላይ ከክርስቶስ ጋር ባለው ግንኙነት የመጣበት መከራ ነው። ሁለተኛው ግን የሚቀበለው መከራ ራሱ መከራው ራሱ ደግሞ እና ትዕግስቱ የክርስቶስ ኢየሱስ መከራና ትዕግስት ነው። የሱ መከራና ትዕግስት ማለት መከራውም የሱ አይደለም ትዕግስቱም የሱ ማለት is not personal የሱ አይደለም ስለ ክርስቶስ behalf of Christ በክርስቶስ ቦታ በክርስቶስ ፈንታ የሚቀበለው መከራ ነው። የሱ የራሱ የግሉ መከራ አይደለም። ትዕግስቱም የሱ የግሉ ትዕግስት አይደለም። በክርስቶስ ኢየሱስ ትዕግስት ነው የሚታገሰው። ማለት ትዕግስት እግዚአብሔር በእኛ ዘንድ እንዲኖር ከመንፈስ ቅዱስ ፍሬዎች አንዱ ትዕግስት ነው። ነገር ግን ይሄን ትዕግስት በራሳችን ልናገኘው ወይም ልንፈጥረው የምንችለው ባህሪ አይደለም። ትዕግስት የቅዱሳን ትዕግስት የጻድቃን ትዕግስት ክርስቶስ ኢየሱስ ዘንድ ያለ ትዕግስት ነው። ክርስቶስ የሚሰጠው ትዕግስት ነው። የራሱ ትዕግስት ነው። ትዕግስት
سلسي تكس سنات يمنات أو يا كريستوس يسوس هلونا بجيتا بيسوس كريستوس نو تجستي ميكينيو انجي بسو براتو وست تجستي اللي اجينيو ايشم سلسي تجستي يا كريستوس بهارينو يا كريستوس يسوس سلسي يا كريستوس انت تجستنا يا كريستوس مكارايلا اوريو باولوس بتامبوزو بوتا يناغرالي مكراون كتقبل دغمو موتون كتقبل مكراون كتقبل دغمو كبرون نقبل انت سايون يلا مكراون يا كريستوس نو كبروم يا كريستوس نو موتاچن يلوال يلال باولوس يا كريستوسن موت نو من موتو يا كريستوسن دمو تنساي نو من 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 نكافلو سلازي ايه سفرا بزي بوتا لي باو هاواريو يوحنس يميكافلو مكرا جيتا يسوس كريستوس مكافل ينبربت مكرا جيتا يسوس كريستوس يا كريستوس يسوس تگس اسو ميتاگسو تگست نو نا بسو بوتا اسو يسون بوتا تكتو نو ميقبلو هينن مكرا نا تگس انجي بقطتا ايه مكرا ايه تگست يا كريستوس يسوس نو بزا سفرا لي كريستوس يسوسن بلو نو ميقبلو سلازي اندو بهوتاچن است يميگطمن مكرا personal anadrgo ye bezedq honon malate no su ye kristos makaran selezi no makarayin tekebilahal no geta yesus tigistein tagisahal imneten no yimilo geta yesus kristos simata na waga sisetacho indenez yalu sewoch yemikebelut makara yemialfubet makara ye kristos makara no የሚትቀበሉት በውስጣቸው ያለው ትግስትም የክርስቶስ ትግስትም ስለዚህም ነው መከራውንና መንግስቱን የኢየሱስ ክርስቶስንም ትግስት የምካፈል መንግስቱንም ጭምር መንግስቱም የክርስቶስ የሱን አይደለም ና ፈጥቦ መመት ባደሰት ነበርኩ ይላል በጌታ ቀን በመንፈስ ነበርኩ በጣም የሚገርመው በብዙ መከራ በብዙ ስቃይ ውስጥ ካለፈ በኋላ ነው እንደገና ደግሞ ፈጥሞ በመት ባደሰት ላይ ለመከራና ለስቃይ ነው አልፎ የተሰጠውና የሰው በቤተክርስቲያን በታሪክ ስትመለከቱ እንደው በዘይት እንደቀቀሉት ነው የሚናገረው የቤተክርስቲያን ታሪክ በዛ ሁሉ መከራ ውስጥ አልፎ ከዛ መጨረሻ ላይ ደግሞ ማንንም ሊረዳውና ሊያግዘው በማይችል በዚህ በብቸኝነት ቦታ ላይ ተጣለ በዛ ሁኔታ ውስጥ ሆኖ ግን ዮሐንስ በጌታ ቀን በመንፈስ ነበርኩ ይላል ይገርመው በዚህ ሁኔታ ውስጥ ሆኖ መንፈሳዊ ስቴቱን ግን አለቀቀ መንፈሳዊነቱ እንደተጠበቀ ነው ከጌታ ጋር ባለው ህብረት በመንፈስ ግን ነበርኩ ይላል ማለት ብዙ ጊዜ መንፈሳዊነትና መንፈሳዊነታችንን ለመጠበቅ ወይም በመንፈስ ለመሆን ብዙ ምቾት የሚያስፈልገን ይመስላል በተክርስቲያን በእግዚአብሔር መንፈስ ውስጥ ሆነ ለማገልገል ወይም በተክርስቲያን በመንፈስ ውስጥ ለማየት ብዙ የሚታዩ ነገሮችን መኖር እንዳለባቸው አርገን እናስባለን። እነዚህ የሚታዩ ነገሮች በተሆናቸው አጥተናቸው ይልኩ አይደለም። ነገር ግን ሰው በዚህም ሁኔታ ውስጥ በመንፈስ መሆን ይችላል። በእስር ቤት ሆኖ በስደት ሆኖ በግዞት ሆኖ በዘይት ከተጠበሰ በኋላ መከራ ከተቀበለ በኋላ በስደት ውስጥ ሆኖ በጭንቀት ውስጥ ሆኖ ብቻኛ ሆኖ ነገር ግን ደግሞ በመንፈስ መሆን ይቻላል። በመንፈስ ነው በኋላ የሚመለከትን ድምጽ የሚመስል ታላቅ ድምጽ ሰማው። የሚገርመው በመንፈስ ነበር ደግሞ ድምጽ የሚሰማ ነበር። ያለውበት ሁኔታ የማይመስልና የማይመች ቢሆንም ነገር ግን በመንፈስ ነበር እና በመንፈስ መሆን ከሁኔታዎች በላይ ነው የሚባለው ለዚህ ከሁኔታዎች በላይ ነው እና ከዚህ በውጫዊው ነገር ላይ የተመሰረተ አይደለም መንፈሳዊነት በእግዚአብሔርም መንፈስ በመንፈስ ለመሆን እግዚአብሔርን ድምጽ ለመስማት ከሙዚቃው በላይ ነው በዙሪያችን ካለው ሙዚቃ መሳሪያዎች በላይ ነው ከመብራቱ በላይ ነው ከአጀቡ በላይ ነው ከሚያማምሩ አዳራሾቻችንም በላይ ነው በቃ እግዚአብሔር መንፈስ ያለባቸው ሰዎች በመንፈስ ለመሆን አይቸገሩም በምንም ሁኔታ ውስጥ ይሁን ሁኔታ በዙሪያቸው ያለው ሁኔታ አይወስናቸው አይገድባቸው ሊሚት አያደርጋቸው በመንፈስ መሆን ይችላል በየትኛውም ስፍራ ላይ በየትኛውም ሁኔታ ውስጥ በመንፈስ መሆን ይችላል ያን ብቻ አይደለም የእግዚአብሔርንም ድምጽ መስማት ይችላል
ስለዚህም ድምጽን ሰማው የመለከት እንደ መለከት አይነት ድምጽ የሚመስል ድምጽ ታላቅ ድምጽ ሰማው እንዲም የምታየውን በመጽሐፍ ጽፈ ወደ ኤፌሶን ወደ ሰምርኔስ ወደ ጴርጋሞንም ወደ ቲያጥሮንም ወደ ሰርዴስም ወደ ፊላደልፊያ ወደ ሎዶቅያም በሲያ ወዳሉት ወደ ሰባቱ አባተ ክርስቲያናት ላክ አለ። እንግዲህ ዮሐንስ ይሄንን ራእይ ሲቀበል የሚቀበልበት ምክንያት ቤተ ክርስቲያናት በጊዜው የነበሩ እነዚህ በትንሹ እስያ በሚባለው ስፍራ ላይ ባሁኑ ኢራቅ እና ኢራን እና ቱርክ ባሉበት አካባቢ ማለት ነው ትንሹ እስያ የሚባለው በዛ አካባቢ ለነበሩ ለሰባቱ አብያተ ክርስቲያናት እንዲደርስለት ነው። እግዚአብሔር ለክርስቶስ ክርስቶስ ለመላእኩ መላእኩ ለዮሐንስ የሚልከው። ስለዚህ ተቀባዮቹ ቤተክርስቲያናት ናቸው። ቤተክርስቲያን ለቤተክርስቲያን የተጻፈ መልእክት ነው። ለቤተክርስቲያን እንዲደርስ የተባለ መልእክት ነው ይሄ። ባለፈው ጊዜ ብየዋለሁ ዮሐንስ ራእይ ቸል መባል የሌለበት አንደኛው ምክንያት ይሄ ነው። ምክንያቱም የተጻፈው ለቤተክርስቲያን ስለሆነ ልክ እንደ ቆሮንቶስ እንደ ሮሜ እንደ ኤፌሶን እንደ ፊልጵስዩስ እንደ ቆላሲያስ ቤተክርስቲያን እንደተጻፈላቸው ይሄም ለቤተክርስቲያን የተጻፈ መልእክት ነው። ስለዚህ ቤተክርስቲያን ከመጀመሪያ እስከ መጨረሻ ድረስ ያለው መልእክት ይመለከታታል ማለት ነው። ስለዚህ ቤተክርስቲያን ማትኖር ከሆነ ቤተክርስቲያን አንደኛው ከመከራው በፊት እንደማትነጠ ከመከራው በፊት ቤተክርስቲያን እንደማትወሰድ የሚያመለክተው ይሄ ነው። የማይመለከታት መልእክት ጌታ ኢየሱስ ክርስቶስ አይሰጣትም ማለት ቤተክርስቲያን ለቤተክርስቲያን ቤተክርስቲያን ባትኖር ኖሮ ይሄ መልእክት ለሷ አይጻፍም። ነው ወይስ ለሌሎች እሷ እንድታቅ ነው? ስለሚቀሩት ሰዎች እንድታቅ ነው? አይደለም። ይሄ መጽሐፍ ይሄ ቃል የተጻፈው ለቤተ ክርስቲያን ነው። ለእስራኤል ሁሉ አይደለም። ለሰባቱ አባተ ክርስቲያን በእስያ ላሉት ለሰባቱ አባተ ክርስቲያናት ነው የሚለው። በኢየሩሳሌም አይደለም። ለአይሁዳውያን አይደለም። ለእስራኤላውያን አይልም። ለቤተ ክርስቲያን ነው የሚለው። ስለዚህ ስፔሲፊካሊ ተቀባዮቹ ቤተ ክርስቲያን እነዚህ ሰባቱ አብያተ ክርስቲያናት ናቸው። ሰባቱ አብያተ ክርስቲያናት የሚወክሉት ማንኛውም ልክ ኤፌሶንን አንብበን ለኤፌሶን ስፔሲፊካሊ ጳውሎስ ጻፈ ለኤፌሶን ቤተ ክርስቲያን ነው። ለግን የኤፌሶን መጽሐፍን ሰብካለን እናስተምራለን እንማራለን ኤፌሶን ቤተ ክርስቲያን ውስጥ ያለውን ቃል ተቀብለን ያዳን ነው። ልክ ቆሮንቶስንም እንደዛው ሌሎችንም የጳውሎስ መልእክቶች በሙሉ እንደዛ በጊዜው ለነበሩ ሰዎች በጊዜው ለነበሩ አብያተ ክርስቲያናት በጊዜው ለነበሩ ቅዱሳንና አማኞች ነው የተጻፈው። ይሁንም እንጂ ያን የእግዚአብሔር ዘላለማዊ ቃል ነው። ቤተ ክርስቲያን በመድረስ ካለች ድረስ የኛ መልእክት ነው የለኛ የተጻፈ ቃል ነው ብለን ነው አምነን ሄዳን ነው አምነን የተቀበልነው አምነን የምናገለግለው አምነን የምንወጣው አምነን የምንገባው የምንከተለው። ሁላችንም ግን በዚህ ዘመን ያለን ሰዎች በቆሮንቶስ ውስጥ በዛ ዘመን አልነበርንም፣ ሮሜ አልነበርንም፣ ኤፌሶን ውስጥ አልነበርንም፣ ፊልጵስዩስ ቤተክርስቲያን ውስጥ አልነበርንም። ነገር ግን የሚመለከተን ነው ብለን ተቀበልናል። ልክ እንደዛው ነው ራእይ። ራእይም ልዩ የሚያደርገው ምንም ነገር የለም። ለቤተክርስቲያን ነው የተጻፈው። ለቤተክርስቲያን ሲጻፍ ደግሞ ከምዕራፍ 1 እስከ መጨረሻው ምዕራፍ ድረስ እስከ ምዕራፍ 22 ድረስ ማለት ነው። የመጨረሻውን ባለፈውም ጊዜ ብየዋለሁ ደግሜ ላንብበው። መጨረሻም ላይ ሲዘጋው ጌታ ኢየሱስ ክርስቶስ የሚናገረው ነገር ይሄ እንደዚህ ነው የሚለው ቁጥር 16 እኔ ኢየሱስ ስሙት። ሌላ እንኳን ሌላ አይደለም ማለት ይሄን የሚናገረው ራሱ ኢየሱስ ነው። እኔ ኢየሱስ በአብያተ ክርስቲያናት ዘንድ ይህን እንዲመሰክርላችሁ መልአኬን ላኩኝ። ማን? እኔ ነኝ የላኩታል። እኔ ራሴ ነኝ። ዮሐንስም አይደለም ማለት መልአኩም አይደለም። እኔ ነኝ ኢየሱስ። እኔ ነኝ ይህን የምጽፈው። እኔ ነኝ ይህን የማዘው። እኔ ነኝ ይህን የምገልጠው። እኔ ነኝ ይህን የምናገረው። የዚህ ራእይ ባለቤቱ እኔ ነኝ። የዚህ መልእክት ባለቤቱ እኔ ነኝ። እኔ ኢየሱስ
ስለዚህ በዚህ መጽሐፍ ውስጥ የምናየው ነገር ሁሉ በቀጥታ ከኢየሱስ ክርስቶስ ጋር ምንገናኝበት ለክርስቶስ ምን ሰጠው ስፍራ بنقبل ለክርስቶስ ሳንቀበልም ስንቀር ለክርስቶስ ምን ሰጠው ነገር ማለት ነው። እኔ ኢየሱስ ባብያተ ክርስቲያናት ዘንድ ባብያተ ክርስቲያናት ዘንድ ይህን እንዲመሰክርላችሁ መልአክ ላኩ። ስለዚህ ለቤተ ክርስቲያን ተጻፈ መልእክት ነው። ቤተ ክርስቲያን ይመለከታታል። ቤተ ክርስቲያን ይመለከታታል። ከዛ ወረድ ብለን እንመልከት። ወደ አብያተ ክርስቲያናት ላክ አለን። it's a command, ትእዛዝ ነው ይሄ። እንዲህ አድርግ ጻፍና ላከው። ምንም ታረጋውን የምታየውን ምታስበውን አይለው ምትገምተውን ማይልም የምታየውን እሱን ጽፈ ላክላቸው ማለት በዚህ መጽሐፍ ውስጥ አንድ ማየት ማስተዋል የሚገባን ነገር ምንድነው? ብዙ ሰዎች መጽሐፍ ራይ መጽሐፍን ከሚታየው ነገር በላይ ተርጎም ይፈልጋሉ። አንዱ ችግር ይሄ ነው። ከሚታየው ነገር ውጪ ወይም ከሚታየው ነገር በላይ አንዳንዱ መንፈሳዊ ነገር ማድረግ ይፈልጋሉ። አንድ በራሳቸው ይተረጉሙታል። ነገር እንደዛ አይደለም። የምትናየውን ነው። ዮሐንስ ከሚያየው በላይ ቤተክርስቲያን ነዚህ ሰባቱ ቤተክርስቲያን እንዲታያቸው ጌታ አይፈልግም። በቃ ዮሐንስ የሚያየውን በቂ ነው ብሎ ጌታ ኢየሱስ ክርስቶስ ለዮሐንስ የገለጠውን እሱን እንድናይ ነው የሚጠበቅብን። ከዛ ካየው ዮሐንስ ካየው በላይ እንድናይ አይጠበቅብን። ዮሐንስ ከገባው በላይ እንዲገባ አይጠበቅብንም። ስለዚህ መሄድ ኤክስትራ ምንትን መሄድ አይስፈልግ ኤክስትራ ትርጉም ውስጥ መግባት አያስፈልገንም ማለት የምታየውን ነው ያለው። የምታየውን በመጽሐፍ ጽፈ ወደ አብያተ ክርስቲያናት ላክ አለ። ስለዚህ ያ መልእክት ለአብያተ ክርስቲያናት የተላከ መልእክት ነው። የሚናገረኝንም ድምጽ ለማየት ዞር አልኩ። ዞርም ብዬ ሰባት የወርቅ መቅረዞች አየሁ። በመቅረዞቹ መካከል የሰው ልጅ የሚመስለውን አየሁ። እርሱም እስከ እግሩ ድረስ ልብስ የለበሰው ደረቱንም በወርቅ መታጠቂያ የታጠቀ ነበር። ማን እንደሆነ አይናገርም። በቃ ዲስክራይብ ነው የሚያደርገው። የሚያየውን ዲስክራይብ ነው የሚያደርገው። ልክ መጽሐፍ ዮሐንስ ራእይን ስናየው ስናነብ እሱ በሚሄድበት አይነት ደረጃ እሱ የሚያየውን ሲል እያየን ከዛ ውጪ አልቀድመንኛ እያሰብን መሄድ የለብን። በአእምሯችንን ልባችንን ባዶ አድርገን ንግግር እሱ የሚያየው በሱ ደረጃ በሱ ስቴፕ መሄድ ነው ያለብን። የሚናገረኝንም ድምጽ ነው ድምጹን ከየት አቅጣጫ እንደሆነ ለማየት ዞር ስል ሰባት የወርቅ መቅረዞች አየሁ። በመቅረዞቹ መካከል የሰው ልጅ የሚመስለውን አየሁ። የሰው ልጅ ሳይሆን የሰው ልጅ የሚመስላል የሰው ልጅ የሚመስል እከሌ ነው አይደል? የሰው ልጅ የሚመስል ነው ገና ሰው ልጅ የሚመስለው አየው። እርሱም እስከ እግሩ ድረስ ልብስ የለበሰው ደረቱንም በወርቅ መታጠቂያ የታጠቀ ነበር። ራሱና የራሱ ጠጉርም እንደ ነጭ የበግ ጠጉር እንደ በረዶ ነጭ ነበሩ። አይኖቹም እንደ እሳት ነበልባል ነበሩ። እግሮቹም በእቶን የነጠረ የጋለ ናስ ይመስሉ ነበር። ድምጹም እንደ ብዙ ውሃዎች ድምጽ ነበር። በቀኝ እጁ ሰባት ከዋክብት ነበሩት። ካፉም በሁለት ወገን የተሳለ ስለታም ሰይፍ ወጣ። ፊቱም በኃይል እንደሚበራ እንደ ፀሐይ ነበር። ስቲል ማን እንደሆነ አይናገርም። ያየውን ግን ዲስክራይብ ያደርጋል ይገልጻዋል። ማንን ምን እንደሚመስል ከራስ ጸጉሩ እስከ እግር ጥፍሩ ድረስ ይመለከታዋል። ይናገርለታል። ከዛ ወረድ ብሎ ባየሁትም ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅኩ። ባየሁት ጊዜ ምንም አይተባለው ነገር የለም። just
It happened. بقاب لك سيايو يخونه نجر كان يقتلون نجر ميسينا كان ودك وان لما ودك أسواد اللم ودك تبلوم ما يدلم منم تكني كان نجر على تدر رجبة ميسو نجر كن بايوت كيزي ودك كني ما ودك بتشار اللم عند موتسو هون كني عند موتسو بقاب بقومة نيرو جو بلو يودكو مالت فين تدرك من ماينت نقر يهدو نقر يلم بفيتو يقومو يتناقرو نقر يلم راسون يقلت ألت راسون ماننتو يقلت ألت بفيتو قومو كركن يوانس عجل عند موت سو هون كنيا ودك وال كأجرو بتاج ودك كأني جنم جانا بين عندي همالي أي سو بمنوستني هلا بمفرعتوستني هلا ندموت سو ندموت ندموت هونوا إيه هنا نميايو ياتيس كي دانو استنو كذي أسود أتفرع علي الجنج على بني أتفرع علي في تاني يومنا ما تقرشاو هيوم أنيني ألفا نا أوميغا ندميلو مال في تنيا ومن يلي ما جرش هم لي قدم دانا بو إني يسوس ندال ما جرش هم لي إني ما جمري هم لي إني الزيم نام الزيم كلت تارندم عندنا وكر كلت تلم وده هذا وسوس سوس تاو يانا كر كلو ما جمري يانا كر كلو ما جرش يمنا تاچن ما جمري يمنا تاچن ما جرش يروج أجن مجمرة يروج أجن يفترة كله مجمرة يفترة كله مدمدمة مالتو يهلو نجر يهلو نجر مجمرة مجمرة من لسوني قالوا لي ما تقول مالتو كله نجر طبعا لسوني قال بعد فوق زين دانو عيو داو يعني ميامت نجر كله بهوريزونتال يدرس هون ده غريك هوايا كان بوتاو دان بوتا يدرس هون ايو داون ميامت يتنساو نجا تملسو ازاو بوتا نو ميمطاو معنى سلازي سيركل نو يلالو لمثاله بالفو بيو قالو سغا كافر نو سيفطر يمطاو كافر نو ودا افر يدا ادل ميلو مزافدس افرنا نا ودا افر نفس دغبو كاغزابير تگينتالچ كاغزابير استفات متالچ ودا فطاريو سلازي ودا متاچبت نفس سيغامو دمت ابت تملسو ودزا ودمت ابت نو سلازيم يسوس كريستوس مندزاو ازاو بوتالا نو تملسو كلو نغر سوجيغا نو ميمط سوجيغا نو ميمط بسماين ببدرم بيالو نغر بمولو زورو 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 سوجيغا نو ميدرس سوجيغا نو ميمط اسو غرسر نو ميمط اسو سلطان سر نو يمي دم الدم يمي أبقى كل نجار تجمر بس سيالكم بس تلاسين بمحال يالله ليلة يلم دابلوسن تجمر السوم دابي دابلوسن جماري هونم فسأني هونم بكرسوس يسوس سلت أنصر يعني كل نجار بس ما ينبى مدرمي يالله نجار بمر إيه نجار في تاني يوم نمت أرشاو هيوم أنيني هيوني موتشي منبرك إنهم كزلالم سكال زلالم درس هيوني ما ندون أي نقروم منين تناكلي كلي بالالو بلو سمون أي نقروم كنا ما ندون تنو مي نقروم
መጀመሪያ እኔ መጨረሻ እኔ ነኝ ሕያው እኔ ነኝ ሞቼ ነበርኩ ግን ከዘላለም እስከ ዘላለም ድረስ ሕያው ነኝ አለ። ሕያው ነኝ ጌታ ኢየሱስ ክርስቶስ ከሙታን መነሳቱ ብቻ ሳይሆን ተነስተው ቀርቶ በተነሳበት በዛው ሕያውነት በዛው ዘላለማዊነት በዛው ክብርና ስልጣን ለዘላለም ይኖራ ዳግመኛ ይሞት ሕያው ነኝ አለ። የሞትና የሲኦል መክፈቻ አለኝ። ለዮሐንስ ይሄ በጣም ትልቅ ነገር ነው። ዮሐንስ በዛ ደሴት ላይ ተጥሎ በከመከራ ከብዙ መከራና ስደት በኋላ በዛ ደሴት ላይ ተጥሎ ሊያስብ የሚችለው መጨረሻዬ ምንድነው ነው። የሞት ፍርሃት በዙሪያ ሊኖር ይችላል። በብዙ ሁኔታ በብዙ ሰው ልጅ ከበስጋው ላይ ከሚደርስበት መከራ በላይ በጣም አስፈሪው ነገር አስጨናቂው ነገር ለሰው ከባዱ ነገር ዕብራውያን ምዕራፍ 2 ቁጥር 14 ላይ እንደሚናገረው ነው የሞት ፍርሃት ነው። ሰው ሁሉን ነገር በምድር ላይ የሚያደርገው ከሞት ለማምለጥ ነው። እና የሞት ፍርሃት ነው በሰው ህይወት ዘመን ሁሉ ከባዱና የመጨረሻው ነገር። ጌታ ኢየሱስ ክርስቶስ በዚህ ቦታ ላይ ምንድን ነው የሚለው? የሲኦልና የሞት የሞትና የሲኦል መክፈቻው አለ። መክፈቻው አለኝ። ሕያውነት ብቻ ሳይሆን ያለኝ በሞት ላይ የማዘዝ ስልጣን አለኝ ማለት በሲኦል ላይ የማዘዝ ስልጣን አለኝ። መክፈቻው በሩ እኔ ነኝ። ሲኦልን ምከፍተው ሲኦልን ምዘጋው ሞትን ምከፍተው ሞትን ምዘጋው ወይም ሞትን ምሰጠው ሞትን ምከለክለው ወይም ሞትን ምሰጠው ወይም በህይወት ማኖረው እኔ ነኝ። ሲኦል ምከፍተው ወይም ከሲኦል ማስመልጠው እኔ ነኝ። ዳብሎስ አይደለም፣ ሰይጣን አይደለም፣ ሮማውያን አይደሉም። ያለበትም ደሴት አይደለም የሚገልህ፣ ረሃብ አይደለም ይገል፣ ብቸኝነት አይደለም ይገል። እኔ ነኝ ከገደልኩ ምገልህ እኔ ነኝ። ከገደልኩ ምገልህ እኔ ነኝ። ሲኦል ከጨም ከገባህ ምከትህ እኔ ነኝ። እኔ ነኝ። ስለዚህ እኔ ካልከተትኩ ማንም አይከትህ። እኔ ካልገደልኩ ማንም አይገልህ። የሰው ፍርሃቶች ሲሆንና የመጨረሻው የሰው ብርቱዎቹ አሸናፊዎቹ ማንም ሊያሸንፋቸው ያልቻሉት ሲሆንና ሞት ናቸው። ጌታ ኢየሱስ ክርስቶስ የሚናገረው ይህን። አሁን ግን እኔ ሰልጥኝባቸዋለሁ፣ አሸንፊያቸዋለሁ። ስለዚህ የሞትም ቁልፉ እኔ ጋር ነው ያለው፣ የሲኦልም ቁልፉ እኔ ጋር ነው ያለው። እኔ ነኝ ከፍቼ የማስገባው። ማንም በሲኦል ላይ አያዝም ከኔ በቀር። ማንም በሞት ላይ አያዝ። ኢየሱስ ክርስቶስ ሕያውነትን ብቻ ሳይሆን የያዘው የሞትን የመውሰድን ስልጣንን ነጥቆ ነው የሄደው። የሞትን ይዞ የማስቀረትን ስልጣንና ችሎታ ሁሉ ነጥቆ የገባው። ስለዚህ በክርስቶስ ኢየሱስ ስልጣን ስር ነው ያለው ሞት እና ሲኦል። በሕይወታችን ውስጥ በጣም ልናስበው የሚገባ ነገር ቢኖር ይሄ ነው። በተለይ በሞት ፍርሃት ውስጥ ስንሆን፣ በበሽታ ውስጥ ስንሆን፣ በብቸኝነት ውስጥ ስንሆን፣ በብዙ መከራ ውስጥ ስንሆን፣ ዳዊት እንደተናገረ በሞት ጥላ ውስጥ ስናልፍ ማሰብ ያለብን ይህንን ቃል የጌታ ኢየሱስ ክርስቶስ ስልጣን በሰማይ ላይ ብቻ አይደለም፣ በሰይጣን ላይ ብቻ አይደለም፣ በበሽታ ላይ ብቻ አይደለም፣ በሞትም ላይ በማብቂያው በመጨረሻው ላይ
የሰው ፍጻሜ ነው በሚባለው ሁሉ ላይ በጨረሽ በመጨረሻው በኢንድ ፖይንት ላይ በሱም ላይ የቁልፉ ባለቤት ኢየሱስ ነው። ኢየሱስ ካልገደላችሁ ኢየሱስ ሲወር ካልወሰደ ማንም በሽታ ስለያዛችሁ አትሄዱ። ሰይጣን ስላስፈራራ ሞት ስላስፈራራችሁ አይሆንም በፍጹም። ውሳኔው የጌታ የኢየሱስ ክርስቶስ ብቻና ብቻ ነው። He the only decision maker. እሱ ነው በቃ የቁልፉ ባለቤት እሱ ነው። እሱ ነው። በተለይ ይህን መጽሐፍ ለሚያጠኑ ሰዎች ይሄ እንዲገባቸው ያስፈልጋል። በተለይ በዚህ ትውልድ ለዚህ ትውልድ ይሄ መጽሐፍ በህይወታቸው ለሚሆን በህይወታቸው ለሚያውት ሰዎች እንደነ ዮሐንስ አይነት ሰዎች ይሄ ትርጉማለሁ። በመከራ በስደት በጨለማ በሞት ፍርሃት በደዌ በብዙ አይነት መከራዎች ለሚያልፉ ሰዎች በጣም ትርጉማለሁ። ሰይጣን በሞት ላይ ስልጣን ያለውን ዳብሎስን በሞት እንዲሸንደር ሰይጣን ሰዎችን አስሮ የሚያስቀምጠው እንደ ዕብራውያን ጻፍ በሞት ፍርሃት ነው። በሞት ፍርሃት ነው። እንደ ሞት የሚፈራ ነገር እኮ ምን አለ በዚህ ምድር ላይ? በዚህ ዓለም ላይ ሰው ከሞት በላይ የሚፈራው ነገር ምን አለ? ምንም የለም። የመጨረሻው ከባዱ ነገር እሱ ነው። እና በሱ ላይ ነው ጌታ ኢየሱስ ክርስቶስ ስልጣን አለኝ፣ ቁልፉ በእጄ ነው፣ እኔ ነኝ ወሳኝ፣ እኔ ነኝ አድራጊው ፈጣሪ ብሎ የሚለው ለዮሐንስ። ከዛ በኋላ የሚለውን ስሙት ምን ይላል? እንግዲህ ያየኸውን አሁንም ያለውን ከዚህም በኋላ ይሁን ዘንድ ያለውን ጻፍ። ጌታ ኢየሱስ ክርስቶስ እዚህ ቦታ ላይ ሲነግረው ምንድነው የሚለው? አሁን ያለው እንግዲህ ያየኸውን አሁን ያለው presently now አሁን ያለው አንድ ከዚህም በኋላ ፊውቸሩን ማለት ነው። ከዚህም በኋላ ይሁን ዘንድ ያለውን ጻፍ። ምን ማለት ነው? አሁን ያለውን ይሁን ያለውን ማለት ነው። አሁን ያለውን ደግሞ ሊሆን ያለውን። ስለዚህ ይሄ መጽሐፍ በብዙ አይነት መሃል ላይ ስንገባ በደንብ እናያዋለን። በተለያየ መንገድ ሰዎች ሊተረጉሙት ይፈልጋሉ። ይሄ ፕራክቲካል ነገር አይደለም፣ ሐሳብ ብቻ ነው፣ በመንፈሳዊ ዓለም ነገርም ይሆን ነገር ብቻ ነው የሚሉ ሰዎች አሉ። ይሄ ኦሬዲ የተከናወነ ነገር ነው፣ የተፈጸመ ነገር ነው፣ መጨረሻውን ቤተክርስቲያን አይመለከታትም የሚሉ ሰዎች አሉ። ነገር ግን እንደዛ አይደለም። ይሄ የተጻፈው ለመጨረሻው ዘመን ላለ ትውልድ ነው። እና ከዚህ በኋላ የሚሆነውን ነገር ደግሞ አሁን ያለውን ነገር እና ያየኸውን ያየኸውን ደግሞ የሚናገረው አሁንም ያየኸውን አይት ምስክር ለመሆን ማየት መስማት ነው የሚጠበቀው። አይተሃል ሰምተሃል ነው የምትባለው። በፍርድ ቤት ቀርበህ ስለ ሰው ስትመሰክር፣ ስለ የትኛውም ነገር ስትመሰክር በቦታው ነበርኩኝ አይቻለሁ ሰምቻለሁ። ስለዚህ ካየነውና ከሰማነው ዮሐንስ ካየውና ከሰማው በላይ እኛ እንድናይና እንድንሰማ አያስፈልግም አይጠበቅብንም። ትክክለኛ ምስክር እውነተኛ ታማኝ ምስክርም አንሆንም ያሰማነውና ያየነውን ስለሆነ። ስለዚህ ያየነውን ብቻ ነው በዚህ መጽሐፍ ላይ የምናወራው፣ የሰማነውን ብቻ። ዮሐንስ የሰማልንን ማለት ነው ያየልንን። አሁንም ያለው ከዚህ በኋላ ይሁን ዘንድ ያለውን ምን አርግለዋል? ጻፍ። እንግዲህ ከዛ በኋላ ቁጥር 20 ላይ በቀኝ እጄ ያያቸው የሰባቱ ኳክብትና የሰባቱ የወርቅ መቅረዞች ምስጢር ይህ ነው። እዚህ ጋር በጣም እንድናስብ የምፈልገው ነገር ተመልከቱት፣ ራሱ ነው የሚተረጉምለት። አንደኛው በዮሐንስ ራእይ ውስጥ በብዙ ዘመን ስንሰማቸው የነበሩ ስብከቶች ሰዎች ናቸው ለመጽሐፍ ቅዱስ የሚተረጉሙት፣ ሰዎች ናቸው ለእግዚአብሔር ቃል ትርጉም የሚሰጡት። ራሱ ጌታ ኢየሱስ ክርስቶስ ነው በመጽሐፍ ቅዱስ ላይ ተርጓሚ መሆናል። ጸሐፊው ነው ተርጓሚው፣ ቃሉን ሰጪው እሱ ነው፣ ቃሉን ተርጓሚው እሱ ነው።
رأيون ساجو السنو يا رأيو بالبيتنا منجو السنو يترقوم منج مواني على البيت السنو ميسترون أننا نقرها له من الماس بهاي مروما السبا أسفلك يتنقر ترقوم بلو سياسك أمت أو ترقوم نيزان ما عم ببهاي اللبن ثلاثي نقروها ينقروها بك أني جي يا يحجو يسواتو كواكبتنا يسواتو يورك مكرزوش ميسترو ينو ترقوم اللت مالا لي ترقوم اللت ينو سواتو كواكبت يسواتو عبيتا كريستيانات ملاكت نحجو بك عرات نت من دن نحجو على سواتو كواكبت يا يحجو بجياسكوت يا يحجو سبعتو كواكب يسبعتو عبادة كريستيانة ملاكت ناتشو شلزي ازي غانو مقومي اللبن ملاكت ناتشو ملاكتو شو باستروش ناتشو علاكم ملاكت مالت ملاكتو شو مالت بتكستيش ما قلوش مالت ناو علاكم جن منالك يتاسوس ملاكتوش ناتشو علاك كزي بلاي ميدي اللبن عندو مجرش عليز ጌታ ኢየሱስ ክርስቶስ ከተናገረው ነገር መካከል እንደዚህ የሚል ቃል አለ በተለይ መጽሐፉ ሲያበቃ እንዲህ ይላል ቁጥር 18 ላይ መጨረሻ 22 18 ላይ በዚህ መጽሐፍ የተጻፈውን ትንቢት ቃል ለሚሰማ ሁሉ እኔ መሰክራለሁ እኔ እንዲህ ይላል አሳስባለሁ ማለት ነው ማንንም በዚህ ላይ አንዳች ቢጨምር እግዚአብሔር በዚህ መጽሐፍ የተጻፉት መክሰፍቶች ይጨምርበታል ማንንም በዚህ መጽሐፍ بزيد بتم بيت مصافي كتصافوت قالوج عندك بيغودر بزي مصاف كتصافوت كيوت زافنا ككدستو كتما اغزابير يدلو ياغودلبتن سلازي اندنجمرم اندنقنسم ايتطبقبنم ايسفلغم تشغرسو منو منغباو زي غا اندم يستنق مچمرم ماچال مال ماغدل ماچال مقنسم مال راسونو نو يزن مقمت يالب مكناتو ዋናው የሚያስፈልገው መልእክት ጌታ ኢየሱስ ክርስቶስ ዋናው ነገር ነው የተረጎመ ጨርቃ በጣም እንዲገባን የሚፈልገው ነገር እሱ ላይ ነው ትኩረት የሚያደርገው ነገር ግን እግረ መንገዱን ሊገባን የሚገባ ተብሎ የሚታሰበው ነገር በሚገብ በሚያስፈልገው ደረጃ ትርጉም በሚያስፈልገው ደረጃ ይተረጉመልናል እኛ ዲቴል ንግባ ብለን የማይሆን ትርጉም እነዚህ የክርስቲያን ኳክብት ማንም ፓስተሮች ናቸው እንዲናቸው የሚሉ ሰዎች አለ በተክሳመሮች ናቸው አሽ ማግሎች ናቸው አናቀብ ግን እሱ ሲተረጎመው ምን ብሎ ነው የተረጎመው መላእክቶች ናቸው በቃ አለቀ የሰባቱ አብያተ ክርስቲያናት መላእክት ናቸው ሰባቱ መቅረዞች ሰባቱ አብያተ ክርስቲያናት ናቸው ስለዚህ ይሄ የሰው ልጅ የሚመስለው የትትመለለስ ነው ያየው በመቅረዞቹ መካከል ሰባቱን ኳክብት ይዟል አይደል መጀመሪያ ላይ የሚናገሩ ምራቅ ቁጥር 12 ላይ ዞር ብዬ ሰባት የወርቅ መቅረዞች አየው በመቅረዞቹ መካከል የሰው ልጅ የሚመስለው ነው አየው በመቅረዞቹ መካከል እርሱም እስከ እግሩ ድረስ ልብስ የለበሰ ደረቱን በወርቅ መታጠቂያ ታጠቀ ነበር ራሱና የራሱ ጠጉር እንደ ነጭ የበግ ጠጉር ነበር እንደ በረዶም ነጭ ነበር አይኖቹም እንደ እሳት ነበልባል ነበሩ እግሮቹም እንደ በቶን የነጠረ ጋልናስ ይመስሉ ነበር ድምጹም እንደ ብዙ ውሃዊ ድምጽ ነበር በቀኝ እጁም ሰባት ከዋክብት ነበሩት ይገርማል በቀኝ እጁ ሰባት ከዋክብት ነበሩት ይላል ከዛም ደግሞ በእኛንን ሰባትን ከዋክብት ይዞ በቀኝ እጁ ይዞ በወርቅ መቅረዞች መካከል ይመላለሳል በዚህ ክብር በዚህ ታላቅነት በዚህ ማንነት ይሄ የሰው ልጅ የሚመስለው በወርቅ መቅረዞች መካከል ይመላለስ ነበር እነዛ የወርቅ መቅረዞች ማን ናቸው አለ አብያተ ክርስቲያናት ናቸው አንዱ በጣም መንቃት ያለብን በጣም መረዳት ያለብን እግዚአብሔር የንቃትን መንፈስ እንዲሰጠን የሚያስፈልገው ነገር አንዱ በመካከላችን የሚመላለሰውን ማን እንደሆነ ማን እንደሆነ ማወቅ ብቻ ሳይሆን መጀመሪያ የሚመላለስ እንዳለ ማወቅ ከዛ ደግሞ ማን እንደሆነ ማወቅ እንዲሰጠን መጸለይ ይገባል አይናችን መብራት አለበት ምንም ይሁን ምንም ቤተክርስቲያን መካከል ኢየሱስ ክርስቶስ መገኘቱ አይቀርም የሚሄድበት ቦታ የለውም ሌላ አድራሻው ቤተክርስቲያን መካከል ይመላለሳል በወርቅ መቅረዞቹ መካከል
ይመላለሳል የሚሆነውን ያያል ይመላ ይከታተላል ይቆጣጣራል ይጎበኛል ይጎበኛል ያያል ይመለከታል በወርቅ መቅረዞች መካከል ይመላለስ እና እነዛ የወርቅ መቅረዞች አለው ሲተረጉምለት ቤተ ክርስቲያናት ናቸው አብያተ ክርስቲያናት ናቸው ምንም አይነት ሁኔታ ውስጥ ሆኖ ኢየሱስ ክርስቶስ አጠገባችሁ ነው ያለው ኢየሱስ ዛሬ የቤተ ክርስቲያንን ጉዳይ ቤተ ክርስቲያን ያለችበትን አብያተ ክርስቲያናት ያለውበትን ነገር ያየን ልባችን እንደዚህ ሊችላል ልባችን ሊደክም ይችላል ግን አንድ ነገር በጣም መርሳት የለብንም ኢየሱስ ክርስቶስ በመካከለው ከነድካሙ አለ በመካከሉ ከነስተቷ ከነጉስቁልና ከነጥፋቷ ግን በመካከሉ አይምላለሰ በድፍረት የሚኖረውን ያል በትትና የሚኖረውን ያል በአመጽ የሚኖረውን ያል በጽድቅ የሚኖረውን ያል በቃ ይመላለሳል ያያል አድራሻው ናት ቤት ነው ያለው በትሉ በዚህ ክብር ያው አይናችን ቢከፈት ዮሐንስ እንደሆነ ለነሆን በምን ይችላልበት በዚህ ክብር ሆኖ ይመላለሰ በቤተ ክርስቲያናት በቤተ ክርስቲያናት መካከለ ያለው ስለዚህ እን ትርጉም የሚነግረው እሱ ነው ይሄን የሚያስረዳው እሱ ነው ምራፍ 2 ላይ ከቤተ ክርስቲያን መካከል አንዱን ያነሳለታል። በኤፌሶን ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለ ጻፈ። በቀኝ እጁ የሰባቱን ከዋክብት የያዘው በሰባቱም የውቅሮ መቅረዞች መካከል የሚሄደው አሁን የሚደገምልን ማን ነው እሱ? ተመልከቱ። በቀኝ እጁ የሰባቱን ከዋክብት የያዘው በሰባቱም የውቅሮ መቅረዞች መካከል የሚሄደው ማን እንደሆነ ይናገርመው የሚሄደው እርሱ እንዲህ ይላል ስራ አንድ ካመህን ትግስትን ማውቃለሁ ክፎችን ልትታገስ እንዳትችል እንዲሁም ሳይሆኑ ሐዋርያትን የሚሉትን መርመረ ሐሰተኞች ሆነው እንዳገኛቸው አውቃለሁ ታግሰህማል ስለስሜን ብለህ ጸንተ አልደከምክም ዳሩ ግን የምንቀፈበ ነገር አለ የቀደመው ፍቅርህን ተተሃልና እንግዲህ ከወዴት እንደወደቀ አስብ ንሳም ገባ የቀደመውንም ስራህን አድርግ አለዛ እመጣባለሁ ንሳም ባትገባ መቅረዝህን ከስፍራው ወስዳለሁ ነገር ግን ይህ አለ እኔ ደግሞ የምጠላውን የኒቆላውያንን ስራ ጠልተሃልና መንፈስ ለአባተ ክርስቲያናት የሚለውን ጆሮ ያለው ይስማ ድል ለነሳው በእግዚአብሔር ገነት ካለው ከህይወት ዛፍ እንዲበላ ሰጠው በዚህ ስፍራ ላይ እንግዲህ ይሄን ቤተክርስቲያን አንዱን ቤተክርስቲያን ያነሳና ይነግራል ማን እንደው መጀመሪያ ከመናገሩ በፊት ስለ ቤተክርስቲያን እሱ ተናጋሪው ማን እንደሆነ ይነግራል አንዱ በጣም ማስተዋል የሚገባን በእግዚአብሔር ቃል ጉዳይ ላይ ተናጋሪውን አይደለም ማን አቅራቢውን አይደለም አቅራቢው ዮሐንስ ነው ደካማው ዮሐንስ ነው ግን ሲመጣ ግን እዚህ ቦታ ላይ የሚናገረው እኔ ነኝ ያለው ያ የሰው ልጅ የሚመስለው በወርቅ መቅረዞች መካከል የሚመላለሰው ሰባቱን ከዋክብት በእጁ ያዘው እሱ ነው የሚናገረው እሱ ነው እንዲሚለው እኔ አይደለሁም ያለው እኔ አይደለሁ እሱ ነው እንደዚህ የሚለው የሚሄደው እሱ ነው እንደዚህ የሚለው ስለዚህ በቀጥታ ከሱ የመጣ መልእክት ነው የመጀመሪያው ነገር የሚናገረው ስራ አንድ ካመን ትግስትን አውቃለሁ ክፎችን ለተታገስ እንደማትችል አውቃለሁ ሐዋርያት ሳይሆን ሐዋርያት ነን የሚሉት መርመራ ሐሰተኞች እንደሆነው እንዳገኛቸው አውቃለሁ ታግዛል ስለስሜን ብለህ ጸንተ አልደከምክም አለ የመጀመሪያው ነገር ብዙ ጊዜ የሚቀናን ከድካም መጀመር ነው ከስንፍና ከድካም ከነቀፋ ምናምን ነው የምንጀምረው ጌታ ኢየሱስ እንደዛ አይደለም ይሄን ቤተክርስቲያን ከዛ ወረድ ብሎ ነቀፋውን ይናገራል ግን የሚጀምረው ከመልካ አረጋው መልካም ነገር ከበጎው ነገር ነው የሚጀምረው አንድ ጊዜ ጨፍልቀን ሁሉ ነገር በአንድ መነጽር ለማየት እንፈልጋለን ወይ በብርታት ወይ በድካም ሁለቱም
ኤክስትሪምስ ናቸው ጽንፍ ናቸው ድካሙን እንኳን ለመግለጽ በመንፈልግበት ጊዜ መነሳት ያለብን ከብርታቱ መጀመር መልካም ምክንያቱም አይጠፋም ብርታት አይጠፋም መልካም ነገር አይጠፋም በድካም ውስጥ በኃጢአት ውስጥ በስተተች ውስጥ መልካም ነገር ያንን መልካም ነገር አፕሪሼት ማድረግ መንፈሳዊነት ነው ጌታ ኢየሱስ ያደረገው እዚህ ቦታ ላይ እንደዛ እና ያቃቃለው አለው አቃ ምክንያት ለምንድነው ያቀው በመቅረጾቹ መካከል ስለመመላለስ ማለት ነው አቃለው ሁሉን ነገር አቀድ ካሜን አቃለው ትግስትን አቃለው ሐሰተኞች እንዳስቸገሩ አቃለው ሐሰተኞቹን ደሞ ፈልገ እንዳገኛቸው አውቃለው ሁሉን አቃለው ድካሜን ስራህን ሁሉ አውቃለው ያውቃል ጌታ ኢየሱስ ደውሪ ሁሉን ያውቃል ድካምህን ያውቃል ትግስትህን ያውቃል ወንድሜ እህቴ መውጣት መውረድህን ያውቃል ለሰው ማሳወቅ አይጠበቅብህም አይጠበቅብህም ሰዎችን ለማሳመን ብዙ ጊዜ ግዚያችንን እና ዘመናችንን እናጠፋ ሰዎችን ለማሳመን ነው ግን ከዛ በላይ በክርስቶስ ኢየሱስ ፊት ታማኞች መሆን ያለብን ክርስቶስ እሱ ያውቃል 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 አውቃለሁ ሁሉን አውቃለሁ ከዛም በኋላ ደግሞ ድካሙን ደግሞ ይነግራዋል እና ይሄ ሰው ሐዋርያት ሳይሆኑ ሐዋርያትን የሚሉ ሐሰተኛ አስተማሪዎች በመካከሉ አሉ። የሐሰትን ትምህርት የሚያስተምሩ እኔም መጠላውን አለ እኔም መጠላውን የኒቆላውያንን ሥራ ጠልተሃል እኔም ጠላውን ጠልተሃል ታስጉድ እኔ ደግሞ ወደው ደግሞ አልወደድክም አለ ማለት ይሄ ሰው አንድ መልካም ነገር በጎ ነገር አለው ጌታ ኢየሱስ ክርስቶስ የሚጠላውን ትምርቶቹ ነዚህ ኒቆላውያን ትምርት ይጠላል ግን ሰዎቹንም ነው አብሮ የሚጠላው ሐሰተኛ ሐዋርያቶች አሉ በመካከሉ ሐሰተኛ ሐዋርያቶቹን ይጠላል ማስራቸውን ይጠላል ግን እነሱንም ጭምር ነው የሚጠላው ስለዚህ ጌታ ኢየሱስ ክርስቶስ ምን አለ የቀደመውን ፍቅርን ትታል ምንም ትግስት ቢኖር ምንም እንኳን አብጠርጥረ ሐሰተኞችን በታቃቸውና በታጋለጣቸው የምጠላውን ኒቆላውያንን ሐሰተኛ ትምህርት በትጠላው ነገር ግን ደግሞ መነቅፍበት ነገር አለ አንድ ነገር አለ ምንድነው ፍቅርን ትታል ብዙ ወንድሞችና እህቶች በዚህ ምን ቸገር ይመስለኛል ሁላችንንም ጨምሮ በዚህ ዘመን ጌታ ኢየሱስ ክርስቶስ ከሚፈልገው ነገር መካከል ጌታ የጠላውን መጥላታችን እንዳለ ሆኖ ሐሰተኛ የሆነውን ነገር መጥላታችን መጽሐፋችን እንዳለ ሆኖ ሐሰተኞችን ማጋለጣችን እንዳለ ሆኖ ሐሰተኛውን ሐሰተኛ ነህ ማለታችን እንዳለ ሆኖ ነገር ግን ደግሞ ሥራቸውን ከነሱ ለይተን እነሱ ልንወድ የእግዚአብሔር ቃል የእግዚአብሔር ቃል ያሳ ይሁዳ መልእክት ላይ አንድ በጣም አስፈላጊ ቃል ትዝ ይለኛል ይሄንን ሳስብ ይሁዳ መልእክት ላይ እንደዚህ የሚል ቃል አለ ቁጥር 21 ጀምሬ ላንብበው ቁጥር 20 ጀምሬ ላንብ ከሁሉ ይልቅ በተቀደሰ እምነታችሁ ራሳችሁን ለማነጽ እየተጋችሁ በመንፈስ ቅዱስም እየጸለያችሁ ወደ ዘላለም ሕይወት የሚወስደውን የጌታችን ኢየሱስ ክርስቶስን ምሕረት ስትጠባበቁ በእግዚአብሔር ፍቅር ራሳችሁን ጠብቁ አንዳንዶች ተከራካሪዎችን ውቀሱ አንዳንዶችን ከሳነጥቃችሁ አድኑ አንዳንዶችንም በስጋ የረከሰውን ልብስ እንኳን እየጠላችሁ በፍርሃት ማሩ ሁለት ነገር ያስፈልጋል ስትነቅፉ ስታድኑ ስታስጠሉ ሁለት ነገር አንድ መማር በፍራት ያው በፍራት መማር ሁለተኛ በእግዚአብሔር ፍቅር ራሳችሁን ጠብቁ ይሄ ቤተክርስቲያን ይሄ ኤፌሶን ቤተክርስቲያን የተቸገረው ነው እስከ ጥላቻ ድረስ እስከ ማለት ምህረት አይገባቸውም ብሎ እስከሚያስብ ድረስ በፍርድ መንፈስ በኩነኔ መንፈስ በጥላቻ መንፈስ ሆነ የምናረገው ነገር በሙሉ ኤፌሶን ቤተክርስቲያን የገጠማትን እድል ነው የሚገጥመው ምን ላንተ ብዬ ነው የሚባል ነገር የለም
ስለዚህ የምንነቅፋቸውን ሰዎች ስንነቅፍ ሐሰተኛ ነገሮችን ስንነቅፍ ይሁዳም እንዳለው ራሳችሁን በእግዚአብሔር ፍቅር ጠብቁ በፍርሃትም ደግሞ ማሩ ሰዎች ሲመለሱ በፍርሃት ማሩ በፍርሃት ውስጥ በእግዚአብሔር ፍርሃት ውስጥ በእግዚአብሔር ፍቅር ውስጥ ራሳችሁን ጠብቁ እናንተ እየጠፋችሁ አይደለም እኛ እየጠፋን አይደለም ልጆች ለማዳን እኛ በእግዚአብሔር ፍርድ ስር ራሳችንን እየተውን አይደለም እንደ ኤፌሶን ሌሎችን ለማዳን እንድንሄድ እግዚአብሔር ይፈልጋል ራሳችንን በእግዚአብሔር ፍቅር ውስጥ መጠበቅ አለብን ምንም ስህተት ብናይ ማለት ነው ሊሚት ገደባችን አጥሩን የፍቅርን አጥር የምህረትን አጥር አልፈን መሄድ የለብንም እና ይሄ ቤተክርስቲያን የተነቀፈበት ምክንያት ይሄ ነው ከዛ በኋላ ግን የሚናገረው ነገር በጣም ያስፈራል የሚናገረው ንስሐ አግባ የቀደመውን ስራህን ማድረግ ወደ ፍቅር ተመለስ ማለት ነው የቀደመውን ስራህን ማድረግ አለዛ መጣባህ ይሄን የሚናገረው ለቤተክርስቲያናት ነው አማኝ ለበውጭ ላሉት አይደለም እመጣባለሁ ነው የሚለው አንድ ነገር ነው ብዙ ነገር አልኩ አንድ ነገር ነው የጎደለው ምን ፍቅር ግን ዮሐንስ መልእክት እንደታለበት ፍቅር ዋና ነገር ነው ፍቅር የሌለው እግዚአብሔርን አያውቅም ፍቅር የሌለው ዘላለም ህይወት የለውም ፍቅር የሌለው በፍርድ ስር ነው ብዙ ነገር ነው ዮሐንስ የሚናገረው በመልእክቱም ላይ እዚህም ቦታ ላይ የሚናገረው ደግሞ መሳሳይ ነገር ነው እመጣባለሁ ጌታ ኢየሱስ ነው የሚናገረው ንስሐን ባትገባ መቅረዝህን ከስፍራው ወስደው መቅረዝም ወስደባለሁ አበ ቤተክርስቲያን መሆነ ያበቃል ስለዚህ ምንም ለጌታ በትቀኑ ከፍቅር ውጪ መውጣት የለባችሁ ከፍቅር ክልል ከፍቅር አጥር ውስጥ ሰርክል ውስጥ መውጣት እስክትወጡ ድረስ መሆን የለባችሁ ከመህረት ውጪ እስክትወጡ ድረስ መሆን የለባችሁ ጳውሎስ እዚላችኋል ሲፈርድ በቆሮንቶስ ቤተክርስቲያን መካከለ በነበረው ኃጢአት ከዛ በኋላ ግን ተመልሶ ደግሞ ሲመረው ደግሞ ያንን ሰው ናሲቀላቀለውታ ያለው ስለዚህ ዋናው ነገር መለየት ለማዳን ነው መውቀስ ለማዳን ነው መንቀፍ ለማዳን ነው መሆን ያለበት ራሳችንን በእግዚአብሔር ፍቅር ውስጥ እየጠበቅን ስለዚህ ወስድ ባህሉ አላህ ቤተክርስቲያን መሆን ይቀራል በነገራችን ላይ ዛሬ ኤፌሶን ቤተክርስቲያን በተካካ በነበረች ነው ዛ ይለች ታሪክ ራሱን እንዳይደግም መፍራት አለብን ከጌታ ጋር አለን ብለን ራሳችንን ከፍ አድርገን ሌሎችን ስንነቅፍ ሌሎችን ላይ ስንፈርድ እኛ ራሳችን እንዳይፈረድብን ራሳችንን መጠበቅ በእግዚአብሔር ፍቅር ውስጥ በእግዚአብሔር ምህረት ውስጥ ዋይዝ መሆን አለብን በእግዚአብሔር ፍቅርና ምህረት ውስጥ መሆን አለብን የነቆላውያንን ትምህርት መጥላቱን እኔ መጣላው ነው የጣላው I was right ግን ደግሞ ፍቅርን እስከመጣል መدرس ያለበት ከዛ ቁጥር 7 እንደዚህ ይላል መንፈስ ለአባተ ክርስቲያናት የሚለው ጆሮ ያለው ይላል እንግዲህ ማንም ሳይሰማ እንዳይቀር ነው ይሄን ቃል ለመስማት የሚያስፈልገው ሁለት ጆሮ ይመኑ አለ ወይስ የለም ሌላ ነገር ያስፈልግ ጆሮ ያለው ካለ በቃይን መስማት አለበት እንጂ ከዛ ውጪ የሚጠበቅበት ነገር የለም ለመስማት ስለዚህ ማንንም ሰው ላለመስማት አልሰማሁም ለማለት ወይም ላለመስማት ክፍተት የለም እድል የለም ጆሮ ያለው ሁሉ ጆሮ ያለው ሁሉ ያለው መስማት ድል ለነሳው ማለት በእግዚአብሔር ገነት ካለው ከህይወት ዛፍ እንዲበላ ሰጠዋል በዛ በዘፍጥረት ላይ ያለውን ማለት ነው ድል ለነሳው በእግዚአብሔር ገነት ካለው ከህይወት ዛፍ እንዲበላ ሰጠዋል ስለ ደህንነት አይደለም የሚያወራው አስምታል ነገር ግን ጌታ ኢየሱስ ክርስቶስ በዚህ ክፍል ላይ ዋጋ ሰጣለሁ ያም ደግሞ ምን እንደው ከህይወት ዛፍ በእግዚአብሔር ገነት ውስጥ ካለው ከህይወት ዛፍ እንድትበላ እድልን ሰጣለሁ በዛ ስፍራ ላይ ያለውን በረከት የመካፈልን እድል ሰጣለሁ ምን ላደረገው ድል በምን ላይ ነው በጥላቻ ላይ ማለት ነው በፍቅር መኖር ነው ድል ማድረግ ፍቅር ድል ነው በፍቅር መኖር ማሽ አሸናፊነት በነገራችን ላይ በፍቅር የሚኖር
موني نو مالت عدل يميمر موني نو مالت عدل يا موريو ميكاز موني نو مالت عدل عين سالا انت زعل فكر عشنا في النزل يوانس ملك تلام لاي نجر زابر تولد كله على من يشن على من يشن فكل من على متاشن متاشن تقول من على كزابر زابر سلام من نود كزابر تولد سلام من نود عشنا فاتوال سلسي بفكر يمينور عشنا فينا هولي دل أدراجينا بزوج زي ما عشنا في سوتشن من فلقونيا بفكر ساهم بس ألوتنا بركمان بركمان ببزو ببزو بجنزب ببزو نجرنا سوتش ما بفكر نون دنا عشنا في جزابير يمين فلقو دل لنا ساهم مالت بزي كونتكست يتعد أو فكرنا دل عندي نورن ميفلقو فكر فكر سي نورن دبدل استنوا من نور لازم شيطان يعنن بما ساطات نو يا شيطان تنكول اندزي غا عندنا راسوا اسفلك سو يون تقرقاري بمارك كاغزابير فكرنا كتككلنيا منفساوي نغر اوتتو اس يانياو بسطاتو يفردبتن يهنيو لو مو فكر بماطات يفرد اندي فردبت يم شيطان ميفلقو لازم باغزابير فكر وسراتاجن متطبق دل نسو بفكر لمينور من ما عينت مكنيات بوند ملايينور راسهم باغزابير فكر راسشين باغزابير فكر طبق بقرشا لاي عزاين جوب زدي اسو بزانيو سيفردبت انت وين مانچ دك فكرن بماطات لك اند افيسو نزانياوچو باهسفنيا حواريان تنت يني قولان انت برت بماستمر ليفردباچو سيچن وين سيفردباچو إفسد بيت كريستيان دم متنكفتشو بمندنو بفكر بمعاد النزين سوي كن سرعتشو نوم تطلع سرعتشو نوم سويتشو سلزين سرعو الناس سوو تمرتاتشو الناس سويتشو ملية تعلم سوون ما ودد قدنو حتى أن كان ب ب ب ب ب ب بيت كريستيان استقالو تن عاستني استمارو تشكرنا بوجي هالو تن أرسل سوي كهادو تن يسوس تن كهادو تن كان عندنا ود يجزاير كهذا سلزين يس ي ي يساعدوتن بما بمطلات اغزابيرنا الناس دسته بمطلات الناس دسته النقفالن انت تشالن نكركن مطلات يلبن مصيف يلبن يا فردن يا مطابنا دل لنساو كن باغزابير زند بكريستوس يسوع منجست وسط واقعالو فلذي ሁለቱን مناس زندرو عند بتأم من ماريا لب النجار بيت كريستيان الناس بت بجملة كسوف عن عندك هذا لك إلياس إسرائيل كله بدلوها عند نو هذا اللي بيت كريستيان دكان بتشار اللي مالا برتات مالا برتات بتشار اللي مدمو يلا دكان مالا تلاقي كل تونم للناس يكبا بيوتها تشنم برلوت مسوي جوست براسات تشنم يوتوست بلوچو مسوچو است برتاتن عال دكاما بميبالوت مست برتات عال ስለዚህ በዛ መንፈስ ውስጥ መሆን ናራሳችን መጠበቅ ይኖርብናል በኤፌሶን ቤተክርስቲያን ውስጥ ግን ማስተዋል ያለብን መቅረዝ የነው ስለዋል ማለት ቤተክርስቲያን ሆነ ያበቃል ማለት ነው ስለዚህ ትካናብን ዛሬ እግዚአብሔር ሁላችንንም ይርዳን እግዚአብሔር ከሁላችን ጋር ይሁን ተባረክ እግዚአብሔር